سلام بيت سبوچ بزي فيديو لاي يمياوار نگرنا يمياسگرم نگر سيسرو بسيكيوريتي كاميرا تيازو سوچن يجيلاچو مد چالو اند تلمدو فيديو اند يميماچاچو سلامال تراتر لايك بمادرك جمرو بتچماريم لزي چانال اديس يوناچو چانالون سبسكرايب بمادرك بزي چانال لاي ميلككو بعالم لاي تكستو استناقينا اسگرامي كستوچن ماگنيت تشلالاچو بقتا ود فيديو ይህች ሴት የተለየ ፓወር ሳይኖራት አይቀርም ጠባብ ልብስ በተለብሰም ከሱፐር ማርኬቱ የሰረቀች ወደ ልብሷ መትከታቸው ቃዎች ምንም ሊታዩ አልቻሉም ይህች ሴት ደግሞ ምን ስታደርግ በካሜራ እየተውስት እንደገበች ተመልከቱ ይህ የባስኬትቦል ተጫዋች ደስታውን በሚገልጽበት ሰዓት ላይ ዳኛውን በመተመለከቱት መልኩ መጥቷል የዚህ ልጅ የቦሊንግ ችሎታ ሌላ ታሪክ ውስጥ ገብቷል ያዘውን ኳስ ወዴት እንደወረወረ አይዩት እነዚህ ድመቶች ደግሞ ከተገናኙ ረጅም ጊዜ ሆናቸው ይመስላል በአንድ ማዳያ ላይ መኪናው ነዳጅ ይሞላ የነበረ ሰው ሲጋራ አውጥቶ ማጨስ ይጀምራል ይሄንን ያየ አንድ ሰው እንዳያጨስ ቢከለክለው አሻፈረኝ ሲለው ይሄንን አደረገበት በሰራው በጣም የተመሰጠው ካሜራማን መጨረሻው የውሃ ፋውንቴን ላይ መውደቅ ሆኗል የህክምና ባለሙያዎች የተጎዳውን ተጫዋች ከሜዳ ለማስወጣት ሲሉ ሲጥሉትና ሲያንገላቱት ታይተዋል ይቺ አስመሳይ ሴት ባለሱቁን በማማለል የአልኮል መጠጥ ሰርቃ ለመውጣት ብትሞክርም ሳይሳካላት ቀርቷል የምትወዱትን ሰው ለመሳም ስትሞክሩ ቢሸሻችሁ ምን ይሰማችኋል? ይሄንን ልጅ አጋጠመው ይህ ነበር። በራስ መተማመን ካለ የማይቻል ነገር እንደሌለ ይህ ሰው አሳይቶናል። ይህ ሰው የሲንኩን ቀዳዳ ለመክፈት እየሞከረ ነበር። ነገር ግን መጨረሻው ያላሰበው ሆነ። ይህ ሰው ደግሞ ከፖሊስ ጊዜያዊ ማቆያ በሚያስገርም ሁኔታ ሊያመልጥ ችሏል። በኮንስትራክሽን ቦታ ላይ የቀሰርቆ ለመውጣት ሲል የነበረውን ሰው እነዚህ የኮርክሊፍት መኪናዎች በመተመለከቱት መንገድ ይዘውታል። የዚች ልጅ እጅ ካብዛኞቻችን ወጣ ያለ ይመስላል እነዚህ ሴቶች ሰውን በማረሚያ አድሚያቸው የሰርቆት ተግባር ውስጥ ገብተዋል እናም በካሜራ ተይዘው የሰረቁ ለመምሰል ያደረጉትን ተመልከቱ ይህ ሸረሪት በራሱ ገጽታ የተደሰተ ይመስላል ይህ ሰው ደስተኛ ሆኖ ሲጓዝ የነበረ ቢሆንም ደስታው ግን ሊዘልቅለት አልቻለም يا
የሰው በቤቱስ በሙዚቃ ተመስጦ እቃ ያሰደ ያለ ተንኮለኛ ልጅ ያደረገችውን ተመልከቱ። የዚህ ሰው የፑል ችሎታ ሌላ ደረጃ ላይ ያለ ይመስላል። ይቺ ሴት ደግሞ ሀገር ሰላም ብላ በሩን ከፍታ ለመግባት ስትል በሩ ግን ይፈቀደላት አይመስልም። ይህ ተመራቂ ተማሪ ደግሞ በመድረክ ላይ የምስክር ወረቀቱን ከተቀበለ በኋላ ደስታውን ለመግለጽ ሲል ምን እንዳጋጠመው ተመልከቱ። ላልተረጋገጠ ነገር ደስታ ይሉታል ይህ ነው። አገር ሰላም ብላችሁ አቁማችሁ ትሄዳችሁት መኪና ሰምጦ ቢጠብቃችሁ ምን ይሰማችኋል? ይህ ፖለቲከኛ በመርጫ ክርክር መሃል አርቲፊሻል ጥርሱ ባስቂኝ መንገድ ወልቆበታል። ይህ የባስኬትቦል ሜዳ ጽዳት ሰራተኛ ኳሱን ባስገራሚ ሁኔታ ሲያስገባ በካሜራ ታይቷል። ይህ ሌባ ደግሞ ከህንጻው አጠገብ ቆማ ያለችውን መኪና ለመዝረፍ ጣራ ቀዶ ቢገባም ሳይሳካለት ቀርቷል። እነዚህ ሰዎች ተሰብስበው ምሳቸውን እየበሉ ያለ ኬት መጣች ሳይባል አንዲት ድመት ዘላ በመውጣት ምሳቸውን አበላሽታባቸዋለች። ይቺ ውሻ ከአንዳንድ ሰነፍ ሰዎች ሳትሻል አትቀርም። እንደምትመለከቷት አልጋዋን አንጥፋ ኤሲ አብርታ ማብራቷን አጥፍታ ተኝታለች። ይህቺ ልጅ ደግሞ ፍርሃቷን የገለጸችበትን መንገድ ተመልከቱ። በአንድ ጨዋታ ላይ ደጋፊ የነበረው ይህ ወጣት አፍንጫውን ሲጎረጉር ምስሉ በስክሪን በበርካታ ሰዎች በመታየት መሳለቂያ ሊሆን ችሏል። ይህ የባስኬትቦል ተጫዋች ለደጋፊዎቹ ሰላምታ እየሰጠ ወደ መልመሻ ክፍል እየገባ ያለ በስተት ለፊቱ የቆመውን ልጅ በጥፊ መቶታል። ብዙ ሰዎች በሚፈሩት በዚህ በሮለር ኮስተር መጫወቻ ላይ ይህ ሰውዬ ምንም እንዳልተፈጠረ አክት ሲያደርግ ተመልከቱ። ይህ ድብ ደግሞ ልጅቷን የወደዳት ይመስላል። ይህ ሰካራም ቤቱ እስኪደርስ ያለውን መንገድ እየደነሰ ለመሄድ የወሰነ ይመስላል። ይህ ሰው አሳ በመያዙ በጣም ተደስቶ አብሮት ፎቶ ከተነሳ በኋላ ስልኩን ምን እንዳደረገ ተመልከቱ። ይህች ዴሊቨሪ የምትሰራ ሴት ከመጠን በላይ የውሻ ፍርሃት ያለባት ይመስላል። ይህ ውሻ ደግሞ ትክክለኛ ባልሆነ ቦታ የተገኘ ይመስላል።
የነዚህ ሌቦች ተግባር ትንሽ ለየት ይላል። በጎችን ጭኖ ሲጓዝ የነበረው መኪና በሞተር ተከትለው መኪና ላይ በመውጣት ሲሰርቁ በካሜራ ታይቷል። ይህ ሰው ደግሞ የኑሮ ውድነት አስጨንቆት ሐሳብ ውስጥ ይገባ ይመስላል። ይህ ሰው ደግሞ በትራምፖሊኑ ላይ ተቀምጣ ባለችው ድመት ላይ ተንኮል ለመስራት ሲሞክር ምን እንዳጋጠመው ተመልከቱ። ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮውን ከተመቻችሁ ላይክ ማድረጋችሁን አትርሱ። ለቻናላችን አዲስ ሆናችሁ ደግሞ ቻናሉን Subscribe በማድረግ በየጊዜው የሚለቁትን አዝናኝ አስተማሪና ዶክመንተሪ ቪዲዮዎችን ማግኘት ትችላላችሁ። መልካም ጊዜ።